በግንቦት 20 ድል የተገኙ ህገ መንግስታዊ መብቶችን ለመናድ በፌዴራል መንግስት ሲደረግ ያለው እንቅስቃሴ ተገቢነት የለው እንደሆነ ተገለጸም። በሺዎች መስዋዕትነት የተገነባው የሀገሪቱን ህገ መንግስት በመጣስ ምርጫን ላለማካሄድ መወሰንና ምርጫን በሚያካሄዱ እርምጃ እንደሚወሰድ የሚደረጉ ዛቻና ማስፈራሪያዎች ሊቆም ይገባልም ተብሏል። ማደሄሌ በወቅቱ የነበረው ጨቋኝ ስርዓት ለመገርሰስ ከባድ መስዋዕትነት ጠይቋል። በተለይ በሀገሪቱ የሚኖሩ የብሔር ብሔረሰቦችና ህዝቦች ራስን በራስ የማስተዳደር፣ በራስ ቋንቋ የመናገር፣ የመማርና የመዳኘት እንዲሁም የህዝቦች እኩልነት ለማረጋገጥ በአስር ሺዎች የሚቆጠሩ ዜጎች መስዋዕት ሆነው በመቶ ሺህ የሚቆጠሩ ደግሞ ለአካል ጉዳት ተዳርገውበታል። ይህን ተከትሎም ከግንቦት 20 1983 ዓ.ም ጀምሮ በርካታ ትርፋቶች ተመዝግበዋል። የብዙ ህዝብና ሰላምና ዲሞክራሲ ለማምጣት ብዙ ህዝብ የተሰዋበትና ነጻነት የወጣንበት እለት ነው ግንቦት 20። በዚህ መሰረት የኢትዮጵያ ህዝብ በሙሉ በመሰረተ ልማት፣ በመንገድ፣ በትምህርት ቤት በተለያየ ምክንያት ትልቅ ውጤት እንዳለው ለኢትዮጵያ ህዝብ በራስ በራሱ ለመስተዳደርም ይሁን ከጭቆና የወጣበት እለት መሆኑ ነው ግንቦት 20 ለኔ ትሩፋቱ። እስካሁን ድረስ በነጻነት የሚንቀሳቀስ በነጻነት የሚያስተዳድረው ሰው የሚመርጥበት በነጻነት ያው የተገኘ መሆኑ ነው የማውቀው። የሀገሪቱ ያለው ልማት፣ የሀገሪቱ ያለው መልካም አስተዳደር በሱ የተገኘ ውጤት ነው። ታዲያ ይህ ከባድ መስዋዕትነት የተከፈለበት የትግል ሂደት በመደፍጠጥ አግባብነት የጎደለው ጫና መደረጉ ትክክል ካለመሆኑም በላይ ዋጋ እንደሚያስከፍል ነው የተገለጸው። በስንት ትግል የተገኘ መብት አሁን መውት አይደለም ምናምን ተብሎ በዚህ የተቀመጠ ትክክል አይደለም። የተሰራ ነገር ስራ አለ። ይሄ የተሰራ ደግሞ በቃ እንደ ድል አድርጎ መውሰድ ነበረ። ይሄ ሁሉ ነገር እንዳልተሰራ አድርጎ የሚወስደው ጉጅለ ግን እኔ በእውነት ትክክል መስተዳደር መስሎ አይታየኝም። አሁን የሚደረገው ያለ አካሄድ ደግሞ ትክክለኛ አይደለም። ምክንያቱም ህዝብ ራሱ በራሱ ለመስተዳደር የተሰራ ትግል ብዙ መስዋዕትነት የተከፈለበት ነው። አሁን ደግሞ ነጻነት አግኝቶ ከዳር እስከ ዳር የኢትዮጵያ ህዝብ እንደፈለገ ለመንቀሳቀስ መስዋዕትነት የተከፈለበት ስለሆነ አሁን የሚደረገው ያለ ጫና ትክክለኛና አዋጪ አለመሆኑ ነው የሚገነዘበው። በህገ መንግስቱ መሰረት በየአምስት ዓመቱ መደረግ ያለበትን ምርጫ ተከትሎ በህዝቡ ዘንድ ቅቡልነት ያለው መንግስት እንዲኖር በሚል ምርጫ በሚያካሂዱት ክልሎች ላይ በፌዴራል መንግስት በኩል እርምጃ እንደሚወሰድ መገለጹ አግባብነት የጎደለውና ህዝቡ በከባድ መስዋዕትነት ያገኘውን ራስን በራስ የማስተዳደር ህገ መንግስታዊ መብት እንደመናድ ይቆጠራል ተብሏል። ሰው በራሱ መርጦ በራሱ የሚያስተዳድረው ነው መሆን ያለበት እንጂ ይሄ ዝም ብሎ ትክክል አይደለም፣ እኔ በዚህ እመርጣለሁ እኔም እዚህ እመርጣለሁ የሚለው ትክክል አይደለም። ለህዝብ ኢትዮጵያ የሚያስተዳድር እኮ ህዝብ ኢትዮጵያ ራሱ መምረጥ አለበት እኮ። ካልሆነ በህዝብ የተመረጠ ጉጅለ ወጥቶ አሁን እንደዚህ ያርጋለሁ እንደዚህ ያርጋለሁ እንደዚህ አይነት እርምጃ ወስዳለሁ የሚል እርምጃ የሚወስድ ራሱ ነው የሚወሰነው፣ ራሱ ነው የሚወሰደው፣ ሌላ ነው የሚወሰደው አይታወቅም። አሁን ስልጣን ላይ ያለ መንግስት ነፃ እንቅስቃሴ ለማድረግ ለሚሞክሩ ወይ ደግሞ ምርጫ ለመካሄድ ለሚሞክሩ ክልሎች እርምጃ ወስዳለሁ ማለቱ ትክክል አይደለም። ምክንያቱም ህዝቡ የተታገለበት ያለፈ ስርዓት የደመሰሰበት ነፃ ወጥቶ ህዝቡ እንደፈለገ ራስ በራሱ አስተዳደራዊ ስርዓት ለመትከል ነው። እዚህ አልፎ ምርጫ አካሂዳለሁ ከላይ የምርጫ ቦርድ ባይፈቅድም የክልሉ ምርጫ ቦርድ አወቃቀሩ አካሂጄ ህዝቡን ራሱን በራሱ እንዲመርጥ አደርጋለሁ፣ ስልጣን መቀጠል አልፈልግም ማለቱ እንደ አዎንታዊ መቀበል ነው የሚገባው እንጂ ለያኛው መንግስት እርምጃ ወስዳለሁ ማለት በህዝቡ የከፋ ችግር እንደሚያመጣ ነው የሚገባኝ። አንዱ መሆን ያለበት ከመጀመሪያ ጀምሮ የነበረው ጉጅለው ለምርጫ ትክክል አመለካከት አልነበረው። ይሄ ወረንሽት ተጠቁሞ እንደዚህ መሆን እንደዚህ መራዘም እንደዚህ ማለት የቀልድ ነው፣ በህዝብ ኢትዮጵያ ቀልድ ነው እንጂ ይሄ እንደዚህ ብሎ ስልጣን ይዞ ለመቆየት አይቻልም። ተደርጎውን አይታወቅም፣ አሁንውን አይደረግም። በኢትዮጵያ ህገ መንግስት አንቀጽ 9 ንዑስ አንቀጽ 3 መሰረት በህገ መንግስቱ ከተደነገገ ውጭ በማናቸው አኳኋን የመንግስት ስልጣን መያዝ የተከለከለ እንደሆነ ይደነግጋል።